ማንኛውም የርኩሳን መናፍስቶች ስራ በልብስ በፎቶ በሰው መልክና ቁመት የተደገመ ድግምት በመማሪያ ደውተር ላይ በስክብርቶ ላይ የተደገመ እብድ እንዲሆኑ የተደገመ ትዳር እንዲፈርስ የተደገመ መወለድ እንዳይችሉ በማህፀን ላይ የተደገመ በሩቅ ሰመና ደቡብ ላይ በጠንቋዮች ቤት የተቀመጠ ፎቶ በጨርቅ ላይ የተደገመ በደብተር ላይ የተደገመ በገንዘብ ላይ የተደገመ በጸጉር ላይ የተሰራ መተት አስማት የአውሬ መንፈስ የ666 መንፈስ በቴክኖሎጂ በኩል ወጣቶችን ያጠቃ የራሱ ባሪያ ያደረገ አሳሉ በኃይለኛ ድምጽ እየጮክ ካለህበት ናወረዚ ናናና በጸጉር ላይ ተደገመ አውሬ አሳል yes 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 የአውሬ መንፈስ አውሬ ድግምት 11 ወጣቶች ነው ያለው የአውሬ መንፈስ ያዛቸው ግማሹን ከፌስቡክ ግማሹን ከተለያዩ በቴሌቪዥን ከሚመለከቱ ከዓለማዊ ሚዲያዎች ያዘ አውሬ ናውጣጩና ናውጣ ለሳብዳቸው ፕሮግራም ያዘ ለሰቴ ሹፕሬን ኒሞኖ ፓወር ቶብለሳት ቮንቴኒያን ባዘላ ሰፖር Dil darisa monto Zada la chanabil Zogro buena Lam tas chanika lanta nefs gadai Aure Ligak agroan Ansu ansu amtu asalifu acho Yemi matu sa wachin Batam bzuch zamahalai warku alu Rembe rembe so Menfasu tamatu al Ayyahu ba menfase ማላይ ነው ባታላይ በኔላይ ባታላይ ማኔላ ኮንተ አውሬው ተመርተ ዳይገባ ታብሮን ይጃለ የናንተ ምልክት ምንድነው የናንተ ምልክት ሌላስ አሃ ናውረን ና ምትለው ማን ላይ አንተ ከኔ ላይ አው እስኪ አሳየኝ ምልታ አረገኝ ነው ምታለው አንተ እስኪና ምታለው እስኪ አልቻ መንፈስ ነኝ አልቻ መንፈስ ነኝ አው እንደዚህ ምትለው ታዲያ በኔ ላይ ነው አው አልቻ ከኔ ጋር ትችላለ አው እስኪ ና ምንድነው የምትለው? ካላሉ ከኔ ጋር አንተ እርግጠኛ? እስኪ ምን ልታረጋው ነው? ታንከራትተዋለ ስንተናችሁ ሱን ያዛችሁት ጠንቋዮች ነን ጠንቋዮች ናችሁ ለስንት አመት ነው ያሰቃያችሁት ትን ሲወለድም እኛ እናቃለን ያስወለደነውም እኛ ነን እናንተ ናችሁ ኦኬ ናውደ ነው እኛ ስለሆነ አይድ ናውደ ነው ጆረለ ዋ እኔ ነኝ የሚለውን እንመተዋለን ማን አንተ ለመሆኑ
አውሬ እንደዚህ ምትወለ እስኪ ጉባኤውን አሳይ ዞሬ ምልክቱን አሃ አውሬ እንደዚህ ምትለው ማን ላይ ነው አንተ ለመግደል እኔ ለመግደል ማን ነው ላከው ማን ነው ላከው እኔ አንተ ለመግደል ነው ሌላ ምን ስራ አለኝ አሃ መግደል ስራ ነው አው ከተነ የመጣው እኔ ከአሜሪካ ከኒውዮርክ ከአሜሪካ ከኒውዮርክ እኔ ለመግደል እስኪ እንደምትለው ማን ነው አንተ ነህ ምን ታርገኛለህ አንተ ራገ ገለለህ እሺ ትገለኛለህ ና ክብር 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 ጫጫት አሰበተፈሪ ላይ በስተናል በስታቸዋል አው ማታ ማታ ነው ስራችን አሰበተፈሪ ላይ አሰበተፈሪ ማናችሁ እናንተ የበዛችሁ ስድስት እኛ ደግሞ ይገርምካል አገልጋዮቹ እዛ ያሉት አገልጋዮች ራሱ በቅናት ላይ አብዱናዊ እርስ በርስ እናቀናናለን እርስ በርስ የት ያሉት ደግሞ እቺ ደግሞ ከተቀባች በአንተ ከተቀባች አለቀልን አለቀላችሁ ያመጨ አለቀልን ለለለለለለ ለለለለለለለ አሰፍ ተፈሪ ላይ ምን ትሰራላችሁ? ያው ማታ ማታ ወንድ ለወንድ ሲላ ሴት ማታ ሁለት ሰዓት ነው ስራችን የሚጀምረው። አዎ ወንድ ለወንድ ሴት ለሴት ያ ከት ነው የመጣችሁት? እኛ ከጥልቁና ነው። ኦ ስንት ናችሁ እሷን ያዛችሁት? አዎ 8 ሚሊዮን ነበርን። አሁን ስትጸልይ ልሳን ስታወራ 2 ሚሊዮን ሆነናል። 2 ሚሊዮን ሆናችሁ ና ወደን ና ከተነ የመጣሽው? ካሰብ ተፈሪ ከማን ጋር? ከናቲ ጋር። መቼ? ከትላንት ወዲያ። ይሄን ፕሮግራም ለመካፈል ነው የመጣችሁት? አዎ። ቅባት ፈልጋለሁ። ቅባት? አዎ። ናይ ታርገኛል ገላል አሳየኝ እስኪ ገላል ምን አርገ እንዴ አርገ አ ምንድን ነው እሱ ገላል አ ገላል በቦክስ ይገላል በቦክስ እስኪ ና ና ዋ ከበር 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 አሳ ማናና ማናንተ ሶኒ አስካት ተበደኩ ጓደኛዋ ነኝ መታት መታት መተት ምን ልታረጋ ነው ያስካት? እንዴ? ምን ልታረጋት? ባዶ እንድትሆን ባዶ እንድትሆን ነው ያስካት። በጣም ቀናለሁ በጣም ባዶ ይወዳታል። ብር ያነሳ ብር ያ መመንዘር ነው። ስለዚህ ባዶ እንድትሆን ያረካት ባዶ ግን እግዚአብሔር ወዳታል። አያሳጣትም ኖርስ ኖርኔ ያረከው ነው ግርጅብት ምን ልታረከው ነው ግርጅብት ወጣ ግርጅብት ግብራ ሀገር ተመጣ ነው ግርጅብት ስትገል 60 ሺህ ግርጅብት 60 ሺህ ናችሁ ና ወደኔ ና ከበር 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 ያለው እኔ እሱ ምንድነው ከረባቱ ያስፈራ ከረባቱ ያስፈራ እስኪ ና ና ና ና እንዴ ያለ ከረ ና እስኪ ንካ ያ ምን ይሆናል ይሄ ቡደና ልትጋገር ነው እንዴ ይሄ ሁሉ ሰዓት እያ
ነው ለጋገር ነው እናንተን ለጋገር ነው እናንተን ነው ኖርስ እንደዚህ ያልከው ማን ላይ ነው ወ ሊጋሊ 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 እኔ ለማክደል ኖርስ እንደዚህ የምትለው ማን ላይ ነው ሉሲፈር መጣ ወይ ለሱላይ ወይ ማን ሌላ ካንተ ነው ሉሲፈር ነው አዎ አዎ ሉሲፈር ነው ሱኖ ሉሲፈር ነው ሱኖ አዎ ያ ያ ያ የስኳት ከት ገቶ ከትንሽነቱ ከልጅነቱ ጀምሬ ነው ማን አንተ ሶኔ ያስካት እኔ አውሬ ነኛ አውሬ አዋ ምንድነው ያንተ ምልክት አዋ ምንድነው ያንተ ምልክት ለገላት አላማ ሁሉ እንዳይሳካ የሰራቱ ነገር እንዳይከናወን ትምርቷ እንዲቀር ከሰው በታች እንዲሆን ነው ፈልገው ግን ጸሎቷ ወይ ገላታለሁ እናቷን አላቃቱ ነው ነው ግብን ወፋ ምንድነው የምትለው እኔ ጋር እገላል እኔን ማን ነው የላከው ከጥልቁ ከጥልቁ ማን ነው ከጥልቁ የላከው ሉሲፈር ሉሲፈር እኔን ግደል ብሎ ስንት ናችሁ 6000 6000 ሃይ ፋየረና ባዳሞይ ደፈውላትያ አላጋይ ተዛጋንተና ፈላይ ተነሽቂያ መከላ የሱስሱን ተጠውገቶ ቆይድ ካለ ባጋቶ የሱስ አጎዳ ያግት ነው ዳና ጎይንን ማን አንተ እኔ አውሬ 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 እንደዚህ የምትለው ማን ነው አንተን ቷን አገልጋ ነበረች ወሰርኳታ ወሰርክ አው ከነብይ ጋር አገልጋ ነበረች ወትጀር የራሰን አረኳት እንዴት ወሰርክ በምንድን ነው ወሰርካት በምንም አይደለም ስታገለግል እሳታላት ትጻላለች ነብይ መሆን ትፈልጋለች ስለዚህ ነብይ መሆን ለምን ትፈልጋለሽ አትፈልግም ብዬ ወሰርኳታ ወሰንክ ነው አይደል አገልጋይን ምነካ በማይክ እንመታለን ምን ታረጋኛለ? አው ገላለ ማንን? አንተ እኔ አው ምን አርገ ተወክሰ? አው መሳሪያ አለ? አው ዋ ምን ታረጋኛለ? ቆራርጣለሁ እኔ ምን ታረጋኛል? ቆራርጣለሁ እኔ ትቆራርጠኛል? ማን ነው ላከው? አንተን እኮ በቲቪ አይቶ ነው። ሄልጭ እኮ በቲቪ አይቶ አንተን እኮ ቤተሰቡ እኮ ያለለበት እኮ ነው እሱ የራሱ ቤተሰቡን አንተ አትልፋ ሌላ አልቻለው አንተ ስንቶቹ አልቻሉትም ስንቶቹ አልቻሉ ቆራርጣለሁ አላማ የመቁረጥ ማንን? አንተን እኔ እርግጠኛ ነህ? እሱም ብቻ ነው እንዴ? ጉሮቤቶቹንም እኮ ሙስሊምና ኦርቶዶክስ ይዞ መጣ እኮ ይዞ መጣ? አዎ ናሬጋ እያሮ ከበር ከበር ከየት ነው የመጣው? ካርሲ ነገሌ ኢየሱስ ነጻ አውጥቷል። አሜን። ዘመንን የቆጠረ መርገም ተሰበረ። መቀባት ፈልጋለሁ፣ ወንጌላዊ መሆን ፈልጋለሁ። ሁሌ ጸሎቴ ነው፣ እግዚአብሔር ለምናለሁ ሁሌ። መቀባት? አዎ። ቦም የ የ የ ምንድነው ያንተ? ሳየኝ ሳየኝ ምን አርገ? እሱን እንደዚህ ተከስች ማንን? እሱን እገላለሁ። ናውረኒ በጥፊ ነው ምለወይ?
ትሆናላችሁ። እኔ አለቃት። እሺ አንተስ? እኛ ጨረስክ። አንተስ? እኛ ጨረስክ። እስኪ አሳየኝ። ና ወደ እኔ። ምን ታደርገኛል? እገላለሁ። በምን? እንዲህ ድምፁ እንዴት ነው? እስኪ ሞክር። ና